ቀደም ሲል ክልል ፕሬዚዳንት በነበሩበት ጊዜም ለረጅም ጊዜያት በኦሮሚያና በሶማሌ ክልላት መካከል ችግሮች ስር ሰደው ነበር። ይሁንና በህዝብ መካከል የተነሳ ችግር ሳይሆን በሌሎች ኃይሎች ገፋፊነት እንደሆነ ተቆመዋል። እንደተባለው እስከ 1 ሚሊዮን ህዝብ ያክል ዲፈናቀል ተደርጓል። ጥነኝ ችግሮች ሆን ተብለው የሚፈጠሩት ለምንድን ነው? ይሄን የሚገፋፉ ወይም ይሄን እንዲፈጸም እያደረጉ ያሉ ኃይሎች ምንድናቸው? እነሱ ፍላጎት ከዚህ ጀርባ በሁለቱ ክልላት መካከል በሚደረግ ግጭቶች ሳቢያ ምን ትርፍ እናገኛለን በማለት ነው። በኦሮሚያና በሶማሌ ክልል መካከል ያለው ችግር ቀደም ሲል ግጦሽና የውሃ ቦታ ላይ የሚደረግ ግጭት ቆላማው አካባቢ በተለይም የውሃ እጥረት አለ። እንደዚሁም ደግሞ የግጦሽ ፍላጎቶች አሉ። በርካታ እንስሳት ስላሉ በዚህ ላይ የሚደረግ ግጭት ለብዙ ጊዜ ነበር። ይሄ ትራዲሽናል ነው፣ ሁሉ ጊዜም ያለ ነው። እረኞች ይዋጋሉ፣ እረኞቹ ታጥቀዋል፣ ይማታሉ። ዛሬ አንድ ነገ ደግሞ ከዛ ሁለት እንደዚህ የሞተ የሚቀጥል ነገር ነው የነበረው። ወዲያው ግን ህዝቡ የሚፈታበት የራሱ አካሄድ አለው። ህዝቡ አልተጣላም፣ እረኛው የሚጋጭበት እንደዚሁም አልፎ አልፎ በትጋብ ዘመን ጎረምሶች በትራዲሽን ላይ ተመስርተው የሚያደርጉት ግጭቶች አሉ። የከብት ዘረፋዎች አሉ፣ አንዱ አንዱን ይዘርፋል። ዜን ህዝቡ ተባብሮ ከብቱን የሚከፍልበት እና እርክ የሚወርድበት በጣም የበሰለ አስተሳሰብ እና አሰራር ያለበት ሁኔታ ነው የነበረው። ኢህአዲግ ከመጣ ጊዜ ጀምሮ ግን ይሄ ግጭት እየበዛ ነው የመጣው፣ እየተጠናከረ ነው የመጣው። በተለያዩ ቦታዎች በፊት ታይቶ የማይታወቅበት እዚሁ ምዕራብ ሐረርጌ ቦርደዴ የሚባል እና ሚኤሶ የሚባል አካባቢ፣ ቢኬ የሚባሉ ቦታዎች ውስጥ ድሮ ምንም ነገር የሌለበት ሰው በሰላም በጉርብትና ይኖርበት የነበረ ቦታ ሁሉ ግጭቶች መታየት ጀመሩ። በተለይ ግጭቶቹ እየተጠናከሩ የመጡት ልዩ ፖሊስ የሚባለው ከተፈጠረ በኋላ ነው። በኦጋዴን ክልል ኦኤንኤልኤፍን ለመምታት ብሎ መንግስት ያደራጀው ልዩ ፖሊስ ነው። ልዩ ፖሊስ የሶማሌ ክልል ብቻ አይደለም፣ የልዩ ፖሊስ ከመከላከያ ተመልምለው ወደ ፖሊስ ዩኒፎርም የገቡ ሰዎች ናቸው። በኋላ ላይ ሶማሌዎችን ቁጥር እያበዙም አምጥቷል። መጀመሪያ ግን አልነበረም፣ መከላከያም ራሱ አለበት። ሶ መከላከያው ራሱ ነው ልዩ ፖሊስ የሆነው። በካውንተር ኢንተርጀንሲ ቴክኒክ ሰልጥኖ ያሉ ናቸው። እና እነዚህ ሰዎች መጀመሪያ ኦኤንኤልኤፍን መጡ። ቀጥሎ ይሄ ኃይል ሌላ ስራ የለውም እና ለምንድን ነው እዚህ የማንጠቀው? መጀመሪያ ላይ ኦነግ እዚያ አካባቢ አለ ተብሎ በዚህ በመዩ ሙሉቄ እና በጎላ ኦዳ የሚባሉ ምስራቅ ሐረርጌ ቆላማ ወደ ዋቤ ወንዝ የሚጠጉ አካባቢዎች ላይ እንክሮች ያደርጉ ነበር። እንክሮች ያደርጋሉ። ይሄ ከ2007-2008 ዓመተ ምህረት እንደ ፈረንጅ አቆጣጠር ጀምሮ እንደዚህ አይነት ሁኔታዎች ይታዩ እንደነበረ ነው የማውቀው። እና ይሄ ልዩ ፖሊስ ለምንድን ነው ልዩ ፖሊስ የሚያስፈልገው? እኛ ጠብ የለንም ከሶማሌ ክልል ጋር። ህዝቡ አልተጣላም፣ ህዝቡ የተጋባ ነው፣ ህዝቡ አብሮ ነው የሚኖረው። የኦሮሞ ህዝብ እስከ ጎዴ ድረስ የሚኖሩ የሚነግዱ ሰዎች አሉ። የሶማሌ ህዝብ እዚህ ሻሸመኔ ይመጣል፣ አዳማ የሚኖር ህዝብ አለ። ምንድን ነው ይሄ ችግር ብለህ ስትል ምንድን ነው ይህን የሚያጣለው? ለምንድን ነው የሚጣለው? ህዝቡ አልተጣላም። በስልጣን ላይ ያሉ አካላት ችግር ነው። በስልጣን ላይ ያለው አካል ነው ይህንን ፕሮብሌም ከቁጥጥር ውጭ ያወጣው። በ2004-2005 አካባቢ ከፌዴራል መንግስት የፌዴራል ጉዳዮች ሚኒስቴር ጋር በመሆን ህዝበ ውሳኔ አካሂደናል፣ ሬፈረንደም አካሂደናል። ቀበሌዎች የት የት እንደሚተዳደሩ ያን ጊዜ እኔ እዛ ነበርኩና ሬፈረንደሙ 99% በሰላማዊ መንገድ ተካሂዶ ሬፈረንደሙ አለቀ። ህዝቡ ውሳኔውን አሳረፈ። ባረፈው ውሳኔ መሰረት የሚያጋጭ ነገር የለም። ህዝቡ የት መተዳደር እንደሚፈልግ ወስኖ በስራ ላይ እየዋለ ነው ያለው። የተወሰኑ ቀበሌዎች በሐረርጌ አካባቢ እንደዚሁም ሚኤሶ፣ ቡርድዴ እና ሞያሌ ከተማ ደቡብ ቦረና ላይ ሬፈረንደም እንዳይካሄድበት ፌዴራል መንግስት በመወሰኑ እየቀሩ አሉ። ከዚህ በተረፈ ሌላው ጋር ምንም ችግር የለም። ጭናክሰን አካባቢ 3 እና 4 ቀበሌዎች የማይበልጡ ኦሮሚያ ውስጥ የተካለሉ ግን ቀበሌዎቹ ሶማሌ ውስጥ ልንተዳደር ገባናል ያሉ 1 እና 2 ደግሞ ቀበሌዎች በሶማሌ ክልል ውስጥ የተከበቡ ግን
ኦሮሚያ መተዳደር እንፈልጋለን ብሎ ምርጫ ያሳረፉ ነበሩ። እነዚህን ለማስተዳደር ምቹ አይደለም። ኦሮሚያ ሄዶ ሶማሌ ክልል ውስጥ እነዚህን ቀበሌዎች ለማስተዳደር መሄድ የለበትም። ሶማሌ ክልልም ኦሮሚያ ውስጥ ለማስተዳደር እንደገና ሌላውን ክልል አቋርጦ መጥቶ ማስተዳደር የለበትም ተብሎ ተወስኖ ኦሮሚያ ውስጥ ያሉት ሶማሌ ቀበሌዎች በኦሮሚያ ስር ይተዳደሩ፣ መፍታቸው ይጠበቅ፣ በቋንቋቸው መማር ከፈለጉ በቋንቋቸው እንዲማሩ እንዲዳኙ ይደረግ፣ ሌላውን ግብር አከፋፈል ሁሉ ነገር እንደዚሁ እንደ ኦሮሞ ቀበሌዎች ይሁን። ሶማሌ ክልል ውስጥ የተካለሉ ውስን ቀበሌዎች አንድ ሁለት ቀበሌ ሶስት ቀበሌ ቢሆኑ ነው አላስታውስም አሁን በትክክል። ስለዚህ አይነት ፍትሃዊ የሆነ ውሳኔ ተወስኖ በቃለ ጉባኤ ተጽፎ ተፈርሞ ይሄ አቅጣጫ ተቀምጦ ፌዴራል ጉዳዮች ሚኒስቴር ውስጥም ገብቶ ፌዴራል ጉዳዮች አወያይ ሆኖ አቶ አባይ ጸሐዬ የነበረበት ነው ያን ጊዜ ማለት ነው። ፌዴራል ጉዳዮች ሚኒስቴርን የሚመራው እሱና አቶ መላኩ ፋንታ አሁን እስር ቤት ያሉ ሰው ናቸው፣ እነሱ ናቸው የሚመሩት የነበረው እና ይህ ፌር በሆነ መንገድ ተፈቷል። አሁን ለምንድን ነው 1 ሚሊዮን ሰው የተፈናቀለው? ለምንድን ነው ሰው ከጎዴ የተፈናቀለው? ለምንድን ነው ሰው ከጅጅጋ የተፈናቀለው የሚለው መንግስት ራሱ መመለስ አለበት። አቶ ካሳሁን 1 ሚሊዮን ሰው ሀመሬሳ ላይ ሰፍሮ ክቡር አቶ ደመቀ ሄደው ማየታቸውን በሚዲያ አይቻለሁ። ጠቅላይ ሚኒስትሩ ሄደው አላዩም። ፌዴራል መንግስት ቪዚብል የሆነ ነገር ሄዶ አላደረገም። ውስጥ ውስጥ የገንዘብ ድጋፍ ምናምን ሊያደርጉ ይችሉ ይሆናል፣ ማላውቀውን ነገር መናገር አልችልም። ግን ቪዚብል የሆነ ሲምቦሊክ የሆነ ሙቭመንት አላደረጉም። ወንጀለኞች አልተያዙም። ለምንድን ነው ወንጀለኛ ያልተያዘው እስከ ዛሬ 1 ሚሊዮን ሰው ተፈናቅሎ ብለን ስንጠይቅ የችግሩ አካል የመንግስት አካላት ናቸው። በተለይ መከላከያው ከችግሩ የሚያመልጥ አይመስለኝም በእኔ ግምት። የመከላከያ ጉዳይ ከተነሳ ቀደም ሲልም ህገ መንግስቱን የማይከብሩ የደህንነቱና የሰራዊቱ አመራር አባላት እንዳሉ ጠቁመዋል። እዚህ ወገኖች በሀገሪቷ ህግ መሰረት ያለመተዳደርና ከህግ በላይ ራስን የማድረጉ ሁኔታዎች የመነጨው ለምንድን ነው? ወታደራዊና ደህንነት ኃይል ስላለ በፖለቲከኞች ላይ ተጽዕኖ ስለሚያሳድሩ ነው? ፖለቲከኞቹ መከላከያውና ደህንነቱን ስለሚፈሩ ነው? ሆነ ያለበት መከላከያውና ደህንነቱ ፖለቲከኞች ታዛዥ መሆን ነበረበት፣ ለጠቅላይ ጦር ኃይል አዛዡ ወይም ለጠቅላይ ሚኒስትሩ ታዛዥ መሆን ሲገባቸው በተቃራኒ የሚሆንበት ነገር ከምን አኳየ ነው? እንግዲህ ሁለቱም ነው። ታዛዥ ያለመሆንም ሊኖር ይችላል። ሁለተኛ ደግሞ በሌላኛው ወገንም ፖለቲከኛውም እነዚህን ሰዎች የመፍራት ሁኔታም ሊኖር ይችላል። ሁለቱም አሉ። ሁለቱም ተመጋግበው ነው በኢህአዴግ ኢትዮጵያ እየሄደ ያለው። መከላከያው ይፈራል። መከላከያው ጉልበት አለው። መከላከያው እኔ ህገ መንግስቱን አስጠብቃለሁ ይላል እንጂ ጣልቃ ይገባል። በግልጽ ነው ጣልቃ የሚገባው መከላከያው። በክልል ውስጥ እንደፈለገው ጣልቃ ገብቶ ይሄ መሆን አለበትም ይሄ መሆን አለበት ይላል። በጉልበት እኮ ነው መጀመሪያም ክልል ራሳችንን እኛንን ሲቪል የምንጠየቀው እንጂ እናንተ አይደላችሁም፣ እናንተ ወደ ካምፓችሁ ግቡ፣ ለጠቅላይ ሚኒስትሩ ደብዳቤ ጽፈን እኛ ካልጠየቅን ክልል ውስጥ ገብታችሁ ልትንቀሳቀሱ አትችሉም ብለን የታገል ነው። በግልጽ ነው ያለው። አዲሱ ጠቅላይ ሚኒስትር አብይ አህመድ ብዙ ግፊት ካለባቸው ነገሮች ውስጥ እየተነሱ ያሉት ህዝብ አስተያየቶች፣ ጥያቄዎች አንዱ በተለይ መጀመሪያ ትኩረታቸው ሊሆን የሚገባው የመከላከያ ሰራዊቱን አሁን እርስዎ ቅድም እንዳነሱት ስልጣን ደረጃ ወይም እርከኖች በውል ማስተካከል አለባቸው፣ ሙሉ ታዛዥም እንዲሆኑ ለጦር ኃይሎች ጠቅላይ አዛዡ ያንን አይነት ለውጥ ማካሄድ ይገባቸዋል የሚል አለ። በእርግጥ በደህንነቱ በኩል ብዙም ለውጥ ላይመጡ እንደማይችሉ ከሆዱ እየተገመተ ነው። ሆኖም ከደህንነቱ የሚመጣው ባላቸው ስራ አስፈጻሚ ስልጣን ተግባር ላይ እንዳይውል ማድረግ ይችላሉ፣ ግን ሙሉ በሙሉ ተጽዕኖ ማሳደር አይችሉም የሚል ግምቶች ይሰነዝራሉ። የሰራዊቱን መዋቅር ግን እዛ ላይ ለውጥ ማድረግ አለባቸው ተብሎ ከወዲሁ ምክሮችም እየተለገሱ ይገኛሉ። የህዝብም አደባባይ አስተያየቶች ይሰማሉ። በእርግጥ ይህንን ማድረግ ይችላሉ ብሎ ያስባሉ? ዶክተር አብይ ፖሊሲ አቅጣጫ ምን እንደሚሆንና የሚወስዱት የፖለቲካ ምርጫ ቀደም ሲል ከእሳቸው በፊት የነበሩት ጠቅላይ ሚኒስትር አሰርቲቭ አልነበሩም፣ በደንብ ይዘው አይደለም እየመሩ የነበረው ተብለው ነበር የሚታሙት። ሶ የክቡር አቶ ኃይለ ማርያም ደሳለኝን መንገድ መከተል አንድ ነው። ሌላው ደግሞ ኖ ፖለቲካል አውቶሪቲ ይገባኛል አለዚያ አልመራም ብሎ ሪዛይን ማድረግ ሌላው መንገድ ነው። ወይንም ደግሞ አለኝ የፖለቲካል ኦቶሪቲ ይሄ ዝም ብሎ
ሲምቦሊክ ጠቅላይ ሚኒስትር ተብሎ መሾም ሳይሆን ፖለቲካል ኦቶሪቲ ሊኖረው ይገባል። ቦዝ ፓርቲ ውስጥና መንግስት ውስጥ መከላከያ መንግስት አካል ነው። ስለዚህ አዲሱ ጠቅላይ ሚኒስትር ሙሉ ስልጣን ሊኖረው ይገባል። ሙሉ ስልጣን ካለው አዛዡ እሱ ነው። የሚሊተሪ ዶክትሪኑ ራሱ መቀየር መቻል አለበት። አስፈላጊ ሆኖ ካገኘው አዲሱ ጠቅላይ ሚኒስትር ቱዛት ኤክስቴንት መሄድ መቻል አለበት። ሀገሪቱ የምትመራበት የጦር ዶክትሪን አላት። እሱ ራሱን እስከ መቀየር መሄድ መቻል አለበት። የውጭ ጉዳይ እና የደህንነት ፖሊሲ እነዚህን የመሳሰሉ ነገሮች ሁሉ እንደገና መጤን ያለባቸው ናቸው። አዲሱ ጠቅላይ ሚኒስትር እነዚህን ለማድረግ የራሱ ምርጫዎች አሳርፎ በእነዚህ ምርጫዎች መሰረት እርምጃ ለመውሰድ የሚችል ከሆነ ብዙ ርቀት፣ ብዙ መንገድ፣ ብዙ ችግሮችንም መፍታት የሚችል ይሆናል። እነዚህን የማያደርግ ከሆነ ግን ብዙ ችግሮች ያጋጥማሉ እና ችግሮቹ የግለሰቦችና የመንግስት አካላት ችግር ብቻ ሳይሆኑ የህዝብ ችግሮች ይሆናሉ። ኢትዮጵያን የመሰረተው መንግስት ችግር እስከዛሬ ዘልቆ ከኛ ጋር ነው ያለው። እንደሚታወቀው የብሔር ፌዴራሊዝም ባለበት ሀገር ውስጥ የብሔር ስብጥሮች የጉዳይ ዋና ትኩረት የሚስብ ነው። በፖለቲካ ውስጥ አሁን ሀገሪቱ ፕሬዚደንትና የሀገሪቱ ጠቅላይ ሚኒስትር ሁለቱም ከኦሮሞ ነገድ የወጡ ናቸው። ይህ ምን ማለት ነው? ለኦሮሞ ህዝብ የተነሱ ጥያቄዎችን መልሳል ወይስ በሌላው ኢትዮጵያ ህዝብ ጥያቄ እስካልተመለሰ ድረስ ከዛ ነገድ የወጡ ሰዎች ብቻ እዛ ወንበራቸው ላይ መቀመጡ ምንም ፋይዳ የለውም ብለውም የሚሉ ሌሎች አንጋፋ የኦሮሞ መሪዎች አሉ ከሌላውም? እርስዎ ይህንን እንዴት አዩታል? ፖለቲካዊ እንድምታው ምን ይሆናል? የመጀመሪያው የፕሬዚዳንቱ ቦታ ሲምቦሊክ ነው እንጂ የስልጣን ነው ብሎ ለማለት የሚያስደፍር አይደለም። ስለዚህ እሱን መቁጠር አያስፈልግም። ማንኛውም ሰው ሊሆን ይችላል። ከማንኛውም ብሔር ብሔረሰብ መሆን ይችላል። በፊቱንም ኦሮሞን ለመሸንገል ከዶክተር ነጋሶ ጊዜ ጀምሮ የተፈጠረ ነው እና እስካሁን ድረስ የኦሮሞ ሰዎች ክቡር አቶ ግርማ ወልደ ጊዮርጊስ፣ አሁን ደግሞ ክቡር ዶክተር ሙላቱ ተቀምጠዋል። ግን ምንም እዛ የሚሰራ ስራ የለም። ሲግኒፊካንት አይደለም። በህገ መንግስቱም የተሰጠው ኃላፊነት ሊቆጠር የሚችል ግምት ውስጥ ሚዛን ላይ ሊገባ የሚችል ስራ አይደለም። ሁለተኛው ይሄ የኤግዘክቲቭ ነው። መንግስት የሚባለው ኢትዮጵያ ውስጥ ሶስቱ አካላት ስብጥርን ብናይ የአፈ ጉባኤ ወይም የፓርላማው፣ እንደዚሁም ደግሞ የህግ መፍቻው ማለት የጁዲሽሪው የፍትህ አካላት የምንላቸው እዚህ ሶስቱ ሁኔታዎች እንደሆኑ ይታወቃል። ኢትዮጵያ ውስጥ ግን 90%ን የሚይዘው ኤግዘክቲቭ ነው። ፓርላማው እጅግ በጣም ደካማ ነው። ፍርድ ቤቶች እጅግ በጣም ደካሞች ናቸው። ለራሳቸው ህልውና ለመኖር የሚሰሩ ናቸው። ፍርድ ቤቶች ኢትዮጵያ ውስጥ ነጻ አይደሉም። ለሀገሪቱ ችግር አንዱ ማነቆ የሆነው አንዱ የፖሊሲ ኤሪያ ይሄ ነው። መንግስት የሚባለው አሁን 80-90%ን ስልጣን የያዘው እና በተግባር ማለት ነው ህገ መንግስትም ከተሰጠውም በላይ አክት አድርጎ ቪዚብል ሆኖ የሚታየው አስፈጻሚው አካል የሚባለው ነው፣ ኤግዘክቲቭ ነው። ይሄ ስልጣን ራሱ መስተካከል መቻል አለበት። በሶስቱ አካላት መካከል ያለው አንዱ ይሄ ነው። ሁለተኛው የኦሮሞ ህዝብ ጥያቄ ዶክተር አብይ ጠቅላይ ሚኒስትር ስለሆኑ ይፈታል ወይ የሚለው አነጋጋሪ ነው። ብዙ ሰዎች እንደሚሉት የኦሮሞ ህዝብ ጥያቄ የሚፈታው በኦሮሞ ህዝብ ትግል ነው። በህዝቡ ውስጥ ያለውን ትግል የመመለስና መፍትሄ የመስጠት ግዴታ ደግሞ የገዢው መደብ ነው። ይሄንን መፍትሄ የሚሰጥ ከሆነ ችግር የለም፣ ስለዚህ ሰላም ይመጣል። መፍትሄ የማይሰጥ ከሆነ ግጭትን እየወለደ ይሄዳል። አንዱ ግጭትን የሚያቆመው ተቃዋሚ ወገኖች በሙሉ ያለምንም ቅድመ ሁኔታ ህገ መንግስቱን ካልተቀበላችሁ፣ እንደዚህ ካላደረጋችሁ ተብሎ የሚደረደረው ነገር ዋጋ የለውም። ተደርድሮ ይሄ ምክንያት ይሄ ሰበብ አስባብ ተደርድሮ 25-27 ዓመት ሞላን። ይኸው ይህንን ነገር ትተን ሰዎቹ ይግቡ፣ ሁሉም ይግባ። ይሄ አንዱ መሰረታዊ ለውጥ ሊመጣበት የሚገባ ነው እና የኦሮሞ ህዝብ ትግል ከዚህ አንጻር ነው የሚታየው እና ተቃዋሚዎቹ ይግቡ፣ እነ ኦነግ ይግቡ። ምንድን ነው ኦነግ የሚያደርገው? ኦነግ ስንት ታጣቂ አለው? ያውቃል እኮ ኢህአዲግ ኦነግ ብዙ ታጣቂ እንደሌለው እና ብዙ አቅም እንደሌለው። በኦነግ ስም ግን ህዝቡ በሙሉ ነው የሚጠረጠሩ። ነጋዴው ይጠረጠራል፣ አርሶ አደር ይጠረጠራል፣ ምሁር ይጠረጠራል፣ መንግስት አካላት ሚኒስትር ሁሉ ይጠረጠራል። በኦነግ ስም አላፊ አግዳሚው ይገረፋል፣ ይሰቀላል፣ ይታሻል። 20 ዓመት በእስር ቤት
የሞቱና ያሉ በህይወት አይታወቁም። አፈና ነው ያለው። ኦነግ ፊዚካሊ ማድረግ ከማይችለው በላይ በኦነግ ስም የኦሮሞ ህዝብ መውጣትና መግባት አቃተው በገዛ ሀገሩ በገዛ ምድሩ። እና እንዴት ነው ኢህአዲግና ደርግ ልዩነት የሚኖራቸው? ምንድነው ልዩነቱ እዚህ ጋር? ሶስ ከመቼ ነው እነዚህ ሰዎች በስደት እየኖሩ vicious cycle of violence ያለ መረጋጋቱ ሊቀጥል የሚችለው? እስከ መቼ ድረስ ነው? በፊት ኦነግ ብቻ ነበረ ይወጣው። ከምርጫ 2005 በኋላ ግንቦት ሰባት ወጣ። ሴንትራሊስት ይባል የነበረ ፓርቲ ወጣ። ነገ ደግሞ ሌላ ፓርቲ ይወጣል። እስከ መቼ ነው እንደዚህ የምንሄደው? በሰላማዊ መንገድ የሚሰሩት እነ ፕሮፌሰር በየነ ጴጥሮስ ምን አይነት ስፔስ ነው ያላቸው? እነ ዶክተር መረራ እነ አቶ በቀለ ገርባ ምን አይነት ስፔስ ውስጥ ነው ያሉት? ምን አይነት ፖለቲካል ስፔስ ነው ሪስፔክት ነው ያላቸው? ተጠርጥረው ቤታቸው ተከርችበው ነው ያሉት። የሀገሪቱ ችግር የኦሮሞን ችግር ስናነሳ ተጨባጭ ችግር ነው። ይሄ ተጨባጭ ችግር መፈታት አለበት። ለኦሮሞ ህዝብ ብቻ አይደለም እየተናገርኩ ያለሁት፣ በመላ ሀገሪቱ ችግር አለ። ይሄን ችግር ረጋ ብሎ ማየትና መፍታት ያስፈልጋልና ይሄን እንግዲህ አዲሱ ጠቅላይ ሚኒስትር ብቻቸውን አዲስ ነገር ከሰማይ ያመጣሉ የሚል እምነት የለኝም። ግን አዲሱን ጠቅላይ ሚኒስትርና እቺን ጀንክቸር እንደ ኦፖርቹኒቲ ኢህአዲግ በመጠቀም ምናልባት ለውጥ ሊያመጣ ይችላል። ይሄ ሱፐርፊሻል የሆነ ነገር አሳፋሪ ነው። የኢትዮጵያ ቴሌቪዥን ድረስ መቀየር መቻል አለበት። በጣም አሰልቺ አስቀያሚ የሆነ ነገር፣ አንድ ነገር ብቻ 20 አመት ሙሉ አንድ አይነት ስታይል ብቻ ዘሴም ጋዜጠኛ ብቻ የሚያደርጉት ኤጁኬሽናል ያልሆነ ኢንተርቴይኒንግ ያልሆነ ኢንላይተኒንግ ያልሆነ ነገር ብቻ እየወረደ በጣም ዜጎችን እያማረረ ዜጎች እየጠሉ በመንግስት ሚዲያዎች ፐርሰናሊቲስ ላይ ኔጌቲቭ አሉታ የፈጠሩበት ሁኔታ ነው ያለውና ይሄን ነገር ረጋ ብሎ ማየትና መቀየር ይቻላል ከተፈለገ የሚል እምነት ነው ያለኝ። ካልተፈለገ ደግሞ ወደ ችግር ነው የሚገባው። ሀገሪቷ ችግር ውስጥ ነው የምትገባው። የበለጠ ችግር ውስጥ ነው የምንገባው። ልንቆጣጠረውና ልንወጣው የማንችለው ችግር ውስጥ ነው የሚገባው። ኦህዴድ ሰሞኑን 28ኛ አመት በዓሉን አክብሯል። የተመሰረተበትን ባለፉት 28 አመታት ጊዜ ውስጥ እርሶ በአባል የነበሩበት በአሁኑ ወቅት የህዝብ ተወካዮች ምክር ቤት አፈ ጉባኤ፣ ጠቅላይ ሚኒስትሩና የሀገሪቱ ፕሬዚደንት አባል የሆኑበት ኦህዴድ የኦሮሞ ህዝብ ዲሞክራሲያዊ ድርጅት ባለፉት 28 ዓመታት ውስጥ ለኦሮሞ ህዝብ ምን ያስገኛቸው ፍሬዎች አሉ? ምን አይነት ድክመቶችና ተግዳሮቶች ገጥሞት ነበር ይላሉ? በኦሮሚያ ክልል ውስጥ ተሰሩ የሚባሉት የልማት እና የፖለቲካ ኢንፍራስትራክቸርስ ይነስም ይብዛም የተሰሩት በኦህዴድ ነው። ይሄ የሚካድ ሀቅ አይደለም። በዛ ክልል ውስጥ ተሰሩ የሚባሉት የልማት ስራዎች ከእያንዳንዱ ቀበሌ አንስቶ እስከ ፊንፊኔ ድረስ ያሉት ነገሮች ተሰሩ ያሉ ብለን የምንላቸው የምንቆጥራቸው ነገሮች ይነስም ይብዛም በራሱ በኦህዴድ የተሰሩ ናቸው። ኦህዴድን ምንም ዋጋ የሌለው ድርጅት ነው ብሎ አብጠልጥሎ መጣል አይቻልም። ተገቢም አይመስለኝም። የትኛውም የፖለቲካ ድርጅት መወርወር አለበት የሚል አመለካከት የለኝም። ፖለቲካል ሞዴሬሽን የሚያስፈልገን ከሆነ ያለውን ይዘን ተጨማሪ ነገሮችን የምናክድበት አቅጣጫ ነው መከተል ያለብን። ሶ ኦህዴድ አሁን ይሄን ሰርቷል ይሄን አልሰራም እንደዚህ የሚለው ነገር ብዙ ባይኖረኝም፣ ኦህዴድ አንዱ ነገር ራሱን መሆን መቻል ነው። ራሱን አልሆነም ነበር ለብዙ ጊዜ፣ ወደ 20-22 አመት እድሜ እስከሚያስቆጥር ድረስ ራሱን አልሆነም ነበር። ራሱን መሆን ያቃተው ድርጅት ነው የነበረው። ይሄ በተለይ አመራሩ አካባቢ ነው የሚታየው። ኦሮሞነስ ኦሮሙማ ይሄንን አሰርት ማድረግ ላይ ድክመት ነበረው፣ ከባድ ድክመት ነበረው። ከዚህም በመነሳት የችግር አካል ሆኖ ቆይቷል። ኦሮሙማን ማቀንቀን ጠባብነት ነው ብሎ ስለ ጠባብነት ትርጉሙ እና ስፋቱና ጥልቀቱን በሚገባ እንኳን ሳይወያይበት የተቀበለ ድርጅት ነው። ጠባብነት ምንድን ነው የሚለው ራሱ በጣም ዘመን ያለፈበት ያፈጀ ያረጀ የሌኒን አመለካከት ነው። ሌኒን ሞቷል። ሌኒን ያቋቋመው መንግስት ሞቷል። የሌኒን ፊሎሶፊ ሞቷል። የኦሮሞ ህዝብ ጠባብ አይደለም፣ ጠባብ አልነበረም፣ ጠባብ አይደለም። ከገዳ ስርዓት ከ15ኛ 16ኛ ክፍለ ዘመን ጀምሮ የምናውቀው የኦሮሞ ህዝብ ጠባብ አልነበረም፣ ጠባብ አይደለም። ይሄ ከኢህአዴግ በፊትም በ1960ዎቹ የመጣ ነው።
ቀጥሎ ኢህአዲግ ራሱ የ1960ዎቹ መጨረሻ ውጤት ለመሆኑ መጠን ተጠቀመበት። አቶ መለስ ራሱ በከፍተኛ ደረጃ የተጠቀመበት ነው። የኦሮሞ ጠባብነት ብሎ ነው እኮ መጻፍ የጻፈው መለስ። ኦሮሞ ጠባብ አይደለም፣ የኦሮሞን ታሪክ አለማወቅ ነው። አልነበረም በጉድፈቻ በአሲሚሌሽን ኦሮሞ በጦር የማረከውን እንኳን በባርነት አልያዘም። የራሱ ጎሳ አድርጎ የራሱ አካል የራሱ አባል አድርጎ ዋዳ አስገብቶት በዋዳው መሰረት እኩል መሬት ሰጥቶት የኦሮሞ ህዝብ ቁጥር እንደዚህ እንዲሰፋ ያደረገው አንዱ ሚስጥር ይሄ ነው። ኦሮሞ ጠባብ ነው ብሎ የፖለቲካ ምህዳሩ ለመደፍጠጥና ተቃዋሚዎችን ለማባረር የተጠቀሙበት በጣም አስከፊ የሆነ አመለካከት ኢህአዲግ ከአፉ መውጣት የሌለበትና አስነዋሪ ንግግር አንዱ ይሄ ነው። ሌኒንም የተጠቀመበት ለአብዛኛው ሩሲያ አልነበረም፣ ለነ ጆርጂያ ለነ ምናምን ለትንንሽ ብሔረሰቦች የሚባሉ ዛው ረሻ ፌዴሬሽን ውስጥ አሁንም ያሉ እነ ቺቺኒያ እነ ዳግስታን የሚመሳሰሉ አካባቢዎችን እንትን ለማድረግ የተጠቀመበት ነው። ይሄ አመለካከት በፍጹም ከዲክሽነሪ ውስጥ መፋቅ አለበት። ሰላም የሚፈልግ ከሆነ ጠባብ ስለተባለ ትግሉ አይቆምም። ስለዚህ ይሄ ነገር ተገቢ ያልሆነ ነገር ነው የሚል አመለካከት ነው ያለኝ። በአጠቃላይ ማለት ነው እዚህ አካባቢ ያለኝ ይሄ ነው። አቶ ጁነዲን ሳዶ የቀድሞ የኦሮሚያ ክልል መስተዳድር ፕሬዚደንትና የሲቪል አገልግሎት ሚኒስትር ስለ ቃለ ምልልሱ እናመሰግናለን። በጣም አመሰግናለሁ አቶ ካሳሁን።